ትግራይን ከኢትዮጵያ ለመገንጠል እና ራስ የቻለ ሪፐብሊክ ለመመስረት ነው የሚል ፕሮግራም አውጥተው ተንቀሳቀሱ። በህዋት ነባር አባላት ከ30 አመታት በፊት ስለ ጁንታው የተነገሩ ሚስጥሮች አሁን ሼድድ የሆኑ ፓርቲዎችን ብናይ ህዋት ማለት ያነሳው ካርታ ነው። የኢትዮጵያን አንድነት የሚያፈርስ ቡድን አፍሪስና ብትንትን ክትብለለው እንደገና ወደ ኋላ ለመመለስ ነው እኮ የእርዳታ እህልስ ሱዳን በጠራራ ፀሐይ በገበያ እየተሸጠ በካሽ ሲለወጥ ሰው በረሃብ ያልቅ ነበር። ዋናው መነሻው የልዩነታችን መነሻ ይሄ ነው። የጽንፈኛው ቡድን የክህደት ታሪክ ከህዋት አመሰራረት እስከ ኢህአዲግ ውድቀት ሰራዊቱ ውስጥ ከነሱ ያፈነገጠ አመለካከት ያለው ካለ የመረሸን እርምጃ ነበር የሚወሰደው። እዛው ተቀምጬ ነው ሰዎችን አስገባና እሽልኝ የሚል መመሪያ የመስጠት የጀመሩት ያለው። አዲስ መደብ ነው የተፈጠረው። ከኢትዮጵያ ህዝብ የራቀ ከትግራይ ህዝብ የራቀ ራሱ ልዩ መደብ በኢትዮጵያ ከፊውዳሉ ስርዓት ጀምሮ ላለፉት 50 ዓመታት ጭቆናና በደልን ተቃውመው የታገሉ የዩኒቨርሲቲ ተማሪዎችን ጨምሮ የፖለቲካ ፓርቲዎችና የተለያዩ ኃይሎች ከከተማ አመጽ እስከ ትጥቅ ትግል አካሂደዋል። በውጤቱም በ1966 የተካሄደውን ህዝባዊ ትግል ተከትሎ ያለምንም ደም ኢትዮጵያ ትቅደም ብሎ የተነሳው የደርግ መንግስት ሀገሪቷን አከልዳማ ወይም የደም ምድር አድርጓት አልፏል። ቤተሰቦች የልጆቻቸውን ሬሳ የሚገዙበት ስርዓት እንደገና እንደማይመለስ በማረጋገጥ ነው። ያ ጨለማ ዘመን ምንጊዜም ቢሆን ተመልሶ እንደማይመጣ እስከ መጨረሻ ድረስ ታግለን ያ ስርዓት በምንም መልኩ እንደማይደገም እያረጋገጥን ነው። ከደርግን ስርዓት አስወግዶ ወደ ስልጣን የመጣው የህዋት ኢህአዲግ አገዛዝ የህዝብን ዲሞክራሲያዊና ሰብአዊ መብቶችን በአደባባይ የገፈፈ ካለፉት ስርዓቶች ያልተማረ ተጨማሪ ግፍና ሰቆቃን የደመረ ሌላ አምባገነን ሆኖ በለውጥ ፈላጊው ህዝብ ከሁለት ዓመታት በፊት ተወግዷል። የህዋት ሰብአዊ መብት የመጣሱ ነገር ስልጣን ከጨበጠ በኋላ ሳይሆን ከዛ በፊት የሚመነጭ ነው። በትግሉ ወቅት ላይ ጭቆናል ነበርም ወይ? ተዋጊ ኃይሉ ራሱ ይጨቆን ነበር። በብዙ መንገድ ብዙ የተረሸኑ ሰዎች አሉ። ሰራዊቱ ውስጥ ከነሱ ያፈነገጠ አመለካከት ያለው ካለ ምንም ሌላ እንትናል ነበርም የመረሸን እርምጃ ነበርም ይወሰዱ። ስለዚህ የሰው መብት አለማክበርና ሰብአዊ መብትን መጣስ ገና ከትክክል ጀምሮ የተካነበት ባህሪው ነው። ዝባዊ ወያኔ ሀርነት ትግራይ በ1960ዎቹ በትግራይ ዩኒቨርሲቲ ተማሪዎች ማህበር ቲዩተማ አባላት ማህበረ ገስገስቲ ብሔረ ትግራይ ወይም ማገብት በሚል ስያሜ ተቋቁሟል። በተለያዩ ጊዜያት የተለያዩ ስያሜዎችን እየያዘ ሲታገል የቆየው ድርጅቱ ከ66ቱ አብዮት ዋዜማ በኋላ ተራማጅ አስተሳሰብ ባላቸው ወጣቶች የተቋቋመ ቢሆንም ከትጥቅ ትግሉ ጀምሮ የተነሳበትን ዓላማ በመሳት የጸረ ዲሞክራሲና የአፋኝነት ባህሪ እየተላበሰ መምጣቱን በመስራችነት በአመራርነትና በአባልነት ሲያገለግሉ ቆይተው በ1983
ፓርቲውን በተለያዩ ግዚያት ለቀው የተሰደዱ ታጋዮችን ናገራሉ። እዛ የተማሪዎች እንቅስቃሴ በዛን ጊዜ በኤርትራ የነበረው እንቅስቃሴ፣ በሶማሊያ፣ በሲዳማ አንዳንድ በጎጃም የሚታዩት እንቅስቃሴዎች ነበሩ። እና ከዚያ በመነሳት የብሔር ጥያቄ አንድ የዲሞክራቲክ ጥያቄ ነው የሚል ዋለልኝ ከጻፈውን ጋር ተያይዞ በዩኒቨርሲቲው ተቀባይነት ያገኘ ኢሹ ነበር። በየአካባቢው ቅሬታዎች ነበሩ። በተለይ በትግራይ አካባቢ ከረጅም ጊዜ ጀምሮ የጦርነት አካባቢ ስለነበር ከውጭ የሚመጣው ኃይል በዛ ነው የሚመጣው። ህዝቡ የጠላትንም የወገንም ጦር የሚሸከም ነው። እና በዚህ ምክንያት ትግራይ በጣም በኢኮኖሚውም የደቀቀበት እና የወደቀበት ሁኔታ ተፈጥሮ ነበር። ስደት የሚበዛበት ሁኔታ ነበር። እና በዛው ማጻር እንግዲህ ሴንትራል ገቨርንመንት ማከለኛው መንግስትም ትኩረት ያሰጠው በመሆኑ ከሌላው ምናልባት ቀደም ብሎ ይህንን እንቅስቃሴ ለመጀመር ክፍት የነበረበት ሁኔታ ነበር። ማገብት በሚል ማህበር ገስገስቲ ብሔረ ትግራይ በሚል ስም ነው የተጀመረው። ይህ ማህበር ገስገስቲ ብሔረ ትግራይ የሚባል ድርጅት ወይም በመባል የተመሰረተው እንቅስቃሴ በትግራይ ውስጥ ያሉትን የብሔር ችግሮች አውቆ እነኚህን ችግሮች ማለት ኢትዮጵያዊ በሆነ መልኩ ኢትዮጵያዊ የሆነ መልስ እንዲያገኝ ለማድረግ በሚያስችል ሁኔታ ነበር የተመሰረተው። ከዚያ በኋላ ይህ በድርጅት መልክ ተመስርቶ ከዚያም በኋላ ወደ መስክ መሄድ ወይም ወደ ፊልድ በመግባት ለህን ጥያቄ መልስ ሊያስገኝ የሚችል ሁኔታ ለመፍጠር የተወሰኑ ሰዎች በሽሬ በኩል ደደቢት በሚባል ቦታ ትግሉን ጀመሩ። የመሰረቱ ሰዎች በተለይ ደግሞ አረጋው በርሄ ከመስራቾቹ አንዱና የወታደራዊ ጉዳይ ኃላፊ የነበረው ሰው በአቀረባቸው ጽሁፎች እንዳስረዳ ሁሉ ምንድነው የሚለው የብሔር ትግል በማካሄድ በትግራይ ብሔራዊ ጥያቄ ላይ መልስ እንዲያገኝ፣ ስትራቴጂው ግን የመጨረሻ ግቡ ግን በኢትዮጵያ በእኩልነት በመተመሰረት ዲሞክራሲክ ሪፐብሊክ ኢትዮጵያ በሚል አላማ ነው። ማህበር ገስገስቲ ብሔረ ትግራይ በሚል እንቅስቃሴው እየተካሄደ ሳለ አመራሩ ሳያውቅ ካርቱም ሆነው የማገብት ፕሮግራም እንዲህ በኢትዮጵያ አንድነት የሚያልቅ በእኩልነት በምትመሰረት ኢትዮጵያ የሚያልቅ ፕሮግራም ነበረ። ይህንን ፕሮግራም በጉባኤ ሳይሆን የፖለቲካ ስራውን የሚሰሩት መለስ ዜናዊ ኤርትራዊ ነው፣ ሱዳን ሄደው የትግራይ ሪፐብሊክ እንመሰርታለን፣ የምንታገለው ትግራይን ከኢትዮጵያ ለመገንጠል እና ራሱ የቻለ ሪፐብሊክ ለመመስረት ነው የሚል ፕሮግራም አውጥተው ተንቀሳቀሱ። ይህ ቡድን ህወሓት ወይም ደግሞ ማለሊት ወይም ደግሞ ወያኔ የኢትዮጵያ አንድነት ይጻረራል፣ ኢትዮጵያን ለመገናጣጠል አቋሙ በፕሮግራሙ ያሰፈረ ነው። እኔ በጣም እኮ ነው የሚያሳዝነኝ። እኔ ከቡድኑ ጋር ብዙ ጊዜ የተጓዝኩ ስለሆንኩ ይህ እንዴት ሊሆን ይችላል የሚል ጥያቄ ነው። ህዝቡም ይሄን ነገር ሰፊው የኢትዮጵያ ህዝቡም ይሄን ነገር ማወቅ አለበት። በኢትዮጵያ ያላት አቋም ምንድን ነው የሚለው ራሱ የራሷ ጽሑፍ ራሱ በራሱ ሊያጋልጣት ይችላል። የራሱ የትግራይ መንግስትን ዲሞክራቲክ ሪፐብሊክ ኦፍ ትግራይ እናቋቁማለን ይላል። በዛም ቀጥሎ የብሔረሰቦች መገንጠል ተገንጥለውም ራሳቸው የራሳቸው መንግስት ማቋቋም አለባቸው አለ። አንድ አገር ውስጥ ሲቆረስ ሲበታተን ቁጭ ብለህ በአንድ ጠረጴዛ ላይ አንድ ካርታ እንደምትጫወት እንደዛ አይደለም እኮ። ይህ እኮ የኢትዮጵያ አንድነት ማፍረስ ማናጋት መጣል ማለት ጠቅላላ የኢትዮጵያ ህዝብ ያለውን ለብዙ ጊዜ ይዞት የመጣው አንድነቱ ያወድቃል ማለት ነው። ይህ ቡድን ደግሞ የኢትዮጵያ አንድነት የሚያወድቅ የኢትዮጵያን አንድነት የሚያፈርስ ቡድን ነው። በማናውቀው ጊዜ በማናውቀው ሰዓት ባላሰብነው ሰዓት ማርክሲስት ሌኒኒስት ሊግ ትግራይ
የሚል ቡድን ተፈጥሮ ይሄ ማርክሲስት ሌኒኒስት ትግራይ ደግሞ በቀጥታ በአዲስ መሪዎች የተሞላ እዚህ ግቡ የማይባሉ በእድሜያቸውም በአስተሳሰባቸውም በትግራይ ጉዳይ እውቀታቸውም ደግሞ እዚህ ግቡ በማይባሉ ሰዎች እንደነ መለስ ዜናዊ ያሉ እንደነ የማነ ኪዳን ያሉ በውጭም ደግሞ በእርዳታውም ስራ የሚያፋጥኑላቸው ደግሞ በከፍተኛ ደረጃ እንደነ ዶክተር ሶሎሞን እንቋይ የተባሉት ሰዎች እነኚህን ሁሉ ሊያካትት በሚችል መልኩ ማርክሲስት ሌኒኒስት ሊግ ትግራይ ወይም ማለሊት አንዳንድ ሰዎች ማፊያና ሌባ ሊግ ትግራይ ይሉታል። ማፊያ ሌባ ሊግ ትግራይ እና ተመሰረተ። ይሄንን ቡድን ከተመሰረተ በኋላ በጠቅላላው የድርጅቱ በድርጅቱ ውስጥ ከፍተኛ መናጋት ተፈጠረ። በጣም ከፍተኛ አመራር ላይ የነበሩ ህዝባዊ የአንድነት ትግራይ በሚተሳቀስበት ጊዜ እንደነ ግዴ ዘራጽዮን ያሉ የድርጅቱ ምክትል ሊቀመንበር እንደነ አረጋው በርህ ያሉ እነ መኮንን ዘለለው የተባሉ ሰዎች ተባረሩ። ሌሎች ደግሞ በውስጥ እንደ ዶክተር አባድ መስፍን ያሉ በትግራይ ጉዳይ ላይ መታገል የሚፈልጉ ሰዎች እንዲታሰሩ እንዲባረሩ ሆኑ። የድርጅቱ መስራች ከሆነውና በከፍተኛ ስልጣን ከተን ላይ የነበረው ብዙ ሰው ይታወቅ የነበረው እንደ ተኩል ሐዋዝ የተባለ አሁን በቅርቡ የገደሉት እሱም እንዲታሰር ሆነ። ሌሎችም ብዙ ሰዎች እየታፈኑ እየታሰሩ ከፍተኛ መጉላላት እየተደረሰ አሁን ካለንበት ደረጃ ላይ ደረሱ። የተለያዩ አመለካከቶች ነበሩ። እንግዲህ ልዩነት ነበረኝም ብለው እኔ ነበርኩ አንዱ በልዩነቶች ላይ እኔም የራሴን አቋም ይዤ ወደ ጉባኤው ቀርቤያለሁ። አንደኛ በግንኙነቶቻችን ላይ ሁል ጊዜ የሚነሱ ነገሮች አሉ። ከገሌ ጋር ግንኙነት ማድረግ አለብን፣ ይህንን መግለጫ ማውጣት አለብን የሚሉ ይሄ ታክቲክና ስትራቴጂ በሚመለከት ነው። እንግዲህ ያው ፖለቲካል ልዩነታችን ታየ። በክላስ አስተላለፉም ደረጃ በመደብ አስተላለፉም ደረጃ ልዩነቶች ነበሩን እና ከዛ ተነስተው እንግዲህ ያንተ መስመር ከኛ መስመር ጋር ከማለሊትና ከቲፒኤልኤፍ መስመር ጋር አይስማማም፣ ስለዚህ ከድርጅቱ ተሰናብተሃል የሚል ነገር መጣ። ወይል እኔ ኦኬ ባይስማማም አትሊስት በሚኒማም በግንባር ጥያቄው ላይ በጸረ ደርግና የናሽናል ጥያቄ የብሔር ጥያቄ ላይ ከድርጅቱ ጋር አብሬ ለመሄድ ይችላለሁ እና በዚህ ልሰለፍ ይችላለሁ ይህም ጠይቄያቸው ነበር። አልተቀበሉኝም እሱንም። ከዛም ቀጥዬ እንግዲህ ወደ ካልሆነ እንግዲህ ያው እኔ ራሴ እዚህ ሆኜ እታገላለሁ የሚል እንትንም ወሰድኩ። አርሚ አልነበረኝም፣ ግን እንግዲህ ፖለቲካሊ ሌሎችንም ኮንቪንስ አደርጋለሁ የሚል እምነት ነበረኝ። እዚህ ለመሆን አትችልም ለማለት አልቻሉም፣ ግን ግዴን እንደ ፖለቲካ ሰው አናይህም የሚል አቋም ወሰዱ እና ኦኬ እንግዲያውስ እንዴት እኖራለሁ የሚለው ጥያቄ አስቸጋሪ ሆነ። ካልሆነ እንግዲያውስ ወደ ሂደን አሳልፉኝ አልኳቸው። ሂደንንም እንዳይቀበሉ ከለከሏቸው። በጣም ነው ያዘንኩት። ሌላ ዓለምም አልነበረኝም እንግዲህ ከትግሉ ውጭ እንትን ማስበው ነገር አልነበረም። ወደም አላስበው አይነት ሁኔታ የገባሁት ማለት ነው። አልጠበቅኩት ሁኔታ እና በጣም ነው ያዘንኩት። በተለይ ሂደቱ ፖለቲካል ብቻ ቢሆን ጥሩ ነው። ኮንስፒረሲ ሴራም ስለነበረበት የድርጅቱ አካሄድ እንግዲህ ከዚህ በኋላ መጥፎ የሆነ እንደሚሄድ ነው እንትን ያደረኩት። እኔንና አረጋውን ለመምታት የተወሰኑ ሰዎች ስማቸውን ብጠቅሰውም ጥሩ ይመስለኛል። ስዬ፣ መለስ፣ ስብሐት እና አባይ ናቸው። ኮንስፓየር አድርገው እኛን በተለያዩ ነገሮችም ከሰውናል እና ይህንን ክስ መስርተው ከድርጅቱም እንድንወጣ አደረጉ። ኃላፊነታችንን ስንወርድም ይህንን ክስ መሰረት በማድረግ አወረዱን። የሚገርመው ነገር ምንድን ነው? እንደዚህ እየከሰሱንም ጉባኤ ላይ ተመርጠናል ለአመራር። እነሱም ራሳቸው እጃቸውን አወጥተው መርጠውን እዛው ከኔክስት ጉባኤተኛው ሳይበተን ነው ከስልጣናችን ከአመራር ያወረዱ። መጀመሪያ ሲነሳ ስትራቴጂው ዲሞክራሲያዊት ኢትዮጵያ ለመመስረት የሚል ነው። በዲሞክራሲያዊት ኢትዮጵያ ውስጥ የብሔሮች መብት ይከበራል
ብሎ ያምን ነበር መስራቹ የህዋት መስራች አባላት ያምኑበት ነበር ከዛ በዚህ መልክ በፕሮግራም ተቀምጦ ነበር ወደ ትግል የገባ ነው ኋላ የመጡት ግን የተለያየ የመገንጠል አዝማሚያ ያላቸው ሰዎች ተቀላቀሉ እነዚህ ሲቀላቀሉ የበዙም ሂደው ውስጡንም እየተንቀሳቀሱ ይሄ የመገንጠል አዝማሚያ ወይም ነጻ ሪፐብሊክን መሰረታለን የሚል እንዲሽራሽር አደረጉ ያ ትግል ፈጠረ ያ ብዙ ውስጥ ትግል ማለት ነው ብዙ ጭቅጭቅ ፈጠረ እንደውም ዋናው መነሻው የልዩነታችን መነሻ ይሄ ነው በወቅቱ የተፈታ ይመስል ነበር በትግል ግን በመድረክ ነው የተፈታው እንጂ ከሰዎቹ አንጎል አልወጣም ነበር ስለዚህ ያ ውስጥ ውስጡን ሂደውበት እኛን ለማግለልና ለማስወጣት በቁ በእውነቱ የትግራይን ህዝብ ባህል የትግራይን ህዝብ አነጋገር ያነጋገር ዘይቤና ስልትና ትዕግስቱና ጠባዩ የሚያንጸባርቁ ሰዎች አይደሉ ሌላ ደግሞ እነኚህ ሰዎች ችግራቸው ምንድነው በእነሱ ላይ ማንንም ሰው ጥያቄ ማቅረብ አይችልም እነሱ ያሉት ከሰማያ ሰማያት የወረደ ቃል የመጽሐፍ ቃል ነው ማለት ነው እና በእነሱ ላይ አንዳንድ ነገሮች በሚነሱ ጊዜ በእነሱ ላይ ጥያቄ በሚነሳ ጊዜ ይሄ የትግራይ ሰው ነው ወይ የትግራይን ጉዳይ ይወክላል ወይ የሚሉት ነገሮች በሚነሱበት ጊዜ ደግሞ አሏቸው እነሱ ያስተባብሯቸው በተለያየ ጥቅም መቼም አሁን በተለይ ይሄ ድርቅ ገንዘብ ከመጣ ወዲህ ኃይሎች ፈጥሯል የተለያየ ኃይሎችና በነሱ ያነሳሳል በፊዚካሊም ማለት በጉልበትም የሚጠቀሙታል ደግሞ በስም በማጥፋት በማስፈራራት ለሱዳን ጸጥታ ሰራተኞች ጉቦ በመስጠት በማሳሰር ይሄ ነው የነሱ ፐርሰናሊቲ ጭፍጨፋው አለ አፈናው አለ ሌላም ሌላም አለ በነሱ ላይ በሚነሱት እንትኖች ላይ ይሄ ነው ሌላው ችግሩ ምንድነው በእነቱ እነሱ በአመራር ላይ ተቀምጠው የሚሰሩትን ስራ ለመቃወም ይሄንን የሚሳሳቱትን የሚቀጥፉትን ምን የሚሉትን ነገር ተከታትሎ ጨምቆ አስቀምጦ ይሄንን የምታረጉት መጥፎ ነው ይሄንን የምታረጉት ጥሩ ነው ለማለት አንድም ነጻነቱ የለም ሁለተኛው ችሎታውም የለም እና ይሄ ችግር አለ የህዋት ጽንፈኛ አመራር ቡድን ከሌላው የኢትዮጵያ ህዝብ ጋር በእኩልነት በነጻነትና በዲሞክራሲ ጥላ ስር ለመኖር ለህዝቡ የገባውን ቃል በማጠፍ በጽሑፍ ባዘጋጀው ማኒፌስቶ መገንጠልን ፕሮግራሙ አድርጎ ተንቀሳቅሷል። ጽንፈኛው ቡድን ይህንኑ ለማስፈጸምም የራሱን ካርታ አዘጋጅቶ እንደነበርም ነባር ታጋዮቹ ከ30 አመታት በፊት አጋልጠዋል። አሁን ሼድድ የሆኑ ፓርቲዎችን ብናይ ለምሳሌ ይህንን እንዲህ ያለውን ቦታ ከጎንደር ተቆርሶ ከሱዳን ጋር እንደሚያዋስን ሆኖ ወደ ትግራይ የገባ ካርታ ነው። የጎንደር ክፍለ ሀገር የመሬት ክልል ነው። ይሄንን ያየን እንደሆነ ደግሞ እንዲህ ሆኖ ደግሞ ከሰሜን ወሎ ተቆርሶ ሶቆጣን ሐሸንጌን አላማጣን ቆቦንና ሌሎችን ቦታዎች ይዞ ለትግራይ የተሰጠ አዲስ በካርታ ነዳፊዎች በትግራይ ካርታ ነዳፊዎች የተሰጠ ነው። እዚህ ጎንደር ላይ ያልጠቆስኩት እና አድረመጽ እና ወልቃይት እና መስፈንፈያ የሚባለው እና አዳርቃይ እነኚህ ሁሉ ደግሞ ያው ከጎንደር የተሰጠ ናቸው። እዚህ ደግሞ ነዳሎል አለ እና አሳል የሚባል ብዙ ቦታዎች እዚህ ደግሞ የአሰብ እንትኖች የነበሩት ደግሞ አሁን ይሄ አንድ ልጅ ተነስቶ ዶሮ ሊስል ይችላል ወይም ጭራቅል እንደፈለገው ግን ያ ጭራቅ ላይ ሆነ ይችላል እና ይሄ ነው። ይሄ እንግዲህ ማን ነው የሚቀበለው ይሄ ካርታ? በእውነቱ አንድ ምጽፈው ጽሑፍ አለ ማዘጋጀው ስነ ጽሑፍ በዛ ላይ ማቀርበው ካርታ ነው የድሮ ካርታ እና አሁን ማለሊት ህወሓት ማለሊት ያነሳው ካርታ ነው። ህዝቡ የሚለውን እናያለን እንግዲህ እና ይሄ ነው። ሁለተኛ ነገር ደግሞ በግጭት ውስጥ ይገባሉ የሚለው ምንድነው በሐሳብ ቅራኔ ውስጥ ወይስ በፖለቲካ ጉዳይ ውስጥ ከፍተኛ ችግር የሚያስከትለው ኮንትራዲክሽን ቅራኔ ዛሬ የሚለው እና ነገ የሚለው የተቃረነ እንደሆነ ወይ እውነት የለውም ወይ ታሪክ የለውም አንድ መሰረታዊ የሆነ ጉዳይ ነው። ይሄ ነው እነኚህ ሰዎች እዚህ ሰሜን ጎንደር ውስጥ የነበረው መሬት ተቆርሶ ለትግራይ ውስጥ ከተጨመረው ጋራ እና እዚህ ወሎ ውስጥ ካሉ ሰዎች በሙሉ አማርኛ ተናጋሪ ናቸው አማርኛ የሚናገሩ ናቸው። አሁን ወያኔ ጦርነት የምትከፍተው ያለ ምንድነው? ለኢትዮጵያ ህዝብ ላይ የከፈተችው ነገር አይደለም ለራስዋ ጥቅም ብላ ነው። የወያኔ መሪዎች በስልጣን ላይ ያሉ ለራሳቸው ጥቅም ብለው ነው እንትን ያደረጉት።
ለጥቅማቸው ነው። ባለፈው ጊዜ አረጋው ብርህም የጠቀሰው ነገር አለ። ቀደም ብሎ የጠቀሰው ባሁን ጊዜ በብሔረሰብና በብሔር ይሄን የሚል ፕሮግራም ማለሊት ህወሓት ይሄ ፍርሽ ነው ዋጋ ያለውም እኮ ነው ያለው። መታገል ከሆነ የኢትዮጵያ ህዝብ ራሱን አውቆ ራሱ መስራት አለበት ነው ያለው። አሁን TPLF ወየህዝባው ያኔ የምታካሄደው ያለት እንቅስቃሴ ደግሞ የኢትዮጵያን ህዝብ ወደ እርስ በርስ ጦርነት የሚከት ነው። በጣም ከሚያሳዝነው ይህ ጦርነት ምንድን ነው አቅጣጫው? የት ላይ ነው የሚደርሰው? የኢትዮጵያን አንድነት ይበታትናል። የኢትዮጵያን ታሪክ ለመደምሰስ ነው። ወያኔ እኮ እዚህ ጋር ጽሑፍ ጠቅሳለች። ኢትዮጵያ የምትባል አገር አልነበረችም አናምንም ብላለች እኮ በጽሑፏ። ስለዚህ አሁን ይቺ ዛሬ የዛሬቱ ኢትዮጵያ ሎሚ ኢትዮጵያ ተባህላ ትጽዋዕ ትላለች በትግርኛ። ሎሚ ኢትዮጵያ ተባህላ ትጽዋዕ ጠቅላላ ክነፍርሳለና አፍሪስና ብትንትን ክትብለለዋ። እንደገና ወደኋላ ለመመለስ ነው እኮ ወደኋላ ምንድነው? እርግጥ እኛም ብንሆን ማለሊትና ወይም አሁን በትግራይ ያለው ግስቃሴ ፍጹም ኢትዮጵያን ለመገነጣጠልና ለሌላ ድርጅት ለሌላ ቡድን መሳሪያ መሆኑ በማመናችን የተለያየ አቋም ሊኖረን ይችላል። ማለት ይሄንን ያወገዝን ሰዎች ይሄንን ማውገዝን የተለየን ሰዎች መፍትሄው በኢትዮጵያ ውስጥ ሁላችንም ከታሪክ የወረስነው ስህተት ፈጽመናል። በኢትዮጵያ ውስጥ የአባቶቻችን የወላጆቻችን ታሪክ ነው እኛም የወረስነውና ከአብዮቱ በኋላም ብዙ ነገሮች አርገናል። የገደለው ኢትዮጵያዊ ነው፣ የሞተው ኢትዮጵያዊ ነው፣ የተጎዳው ኢትዮጵያዊ ነው፣ የጎዳው ኢትዮጵያዊ ነው። ይሄን ሁሉ ሆኗል። ግን ምንድነው ማለት ምን ይችላል? በእውነቱ ኢትዮጵያውያን ሁላችንም አሁን አንድ ላይ ቁጭ ብለን ጠረጴዛ ላይ ሁላችንም ተነቃቅፈን ተወቃቅሰን ወደ አንድ ፎርሙላ መምጣት አለብን ነው። ከሃዲው የህወሓት ቡድን በትጥቅ ትግል ወቅት ጦርነቱን ሸሽተው ለተሰደዱ ዜጎችና በድርቅ ለተፈናቀሉ ወገኖች ይቀርብ የነበረውን የእርዳታ ድጋፍ ለፓርቲ ማጠናከሪያ መዋሉን አባላቱ ይናገራሉ። የእርዳታ እህልስ ሱዳን በጠራራ ፀሐይ በገበያ እየተሸጠ በካሽ ሲለወጥ ሰው በረሃብ ያልቅ ነበር። ከትግራይ ወጥቶ ሱዳን ያለው ህዝብ በማን ምክንያት ነው የመጣ? እነሱ ባነሱ ጦርነት እሳት ፈርቶ ሸሽቶ የመጣ ሰው እኮ ነው። ለፎቶግራፍ መነሳት ያህል ያመጧቸው ስደተኞች እየሰፈሩ ፎቶግራፍ በማስነሳት በመስጠት 10% 20% ከእርዳታው የትግራይ ህዝብ አግኝቶ እንደሆነ ማለት ኢንዲጂነስ የሆነው እርዳታውን የሚገባው ህዝብ አግኝቶ ከሆነ ታሪክ ይመሰክራል። ሱዳኖች የገዙት ዱቄትና የገዙት ዘይት የገዙት ሳሙና የገዙት ስኳር ደግሞ በገበያ የሱዳንን ገበያ ያጣበበ። የሱዳን ህዝብ በእኛ ድርቅ ምክንያት ብዙ ተጠቅሟል፣ ብዙ ኮሚዲቲ አግኝቷል በገበያ ላይ። እርግጥ በውድ ዋጋ ይገዛው ነበር ነጋዴዎች በውድ ዋጋ ስለሚሸጡ ችግሩን በማየትና ትልቁ የገቢ ማጭ ይሄ ነው። የገቢ የድርቅ እርዳታ ሲመጣ ነው ፓርቲ የተመሰረተው። ካድሬዎችና የተለያዩ ሰዎችን በገንዘብ ኃይል መያዝ ተጀመረ። ሰዎችን ማግባባት አውሮፓ መላክ እንትን ማለት ወደ ሱዳን ማምጣት ይሄን ወደ መካከለኛ መስራት ገንዘብ ስለላለ አየር ትኬት ገዝቶ ደጋፊ ለማባዘ ከፍተኛ ሻጥር ነው የተሰራው በዚህ በድርቅ። ሱዳን ውስጥ ደግሞ የእምጉርጃ የእምራኩባ የቱዋባ በተለያየ ስደተኛ ቦታ ያሉ የትግራይ ተወላጆች አሉ። የትግራይ ተወላጆች በዚህ በካርታ ውስጥ የገቡም ደግሞ አሉ። እነኚህም ደግሞ አሁን የትግራይ ሰዎች ናቸው። እነኚህም አሉ በብዛት እዛ ውስጥ በተለይ ከዚህ አካባቢ የሚመጡ ሰዎች የወልቃይት የጠገዴ አርማጮ ሰዎች ብዙዎች አሉ። እከሌ የጎንደር ሰው የአርማጮ ሰው በትግራይ ካርታ ውስጥ በገባው ክልል ውስጥ እከሌ የሚባል እርዳታ አግኝቻለሁ ይበልና ይናገር። ደግሞ በእርዳታ ጊዜ ይሄ ጎንደሬ ሸዋ ምናምን ባፍጹ እርዳታ ነው የተቸገረ ሰው ፈረንጆች የማያውቁን ምንም ጉዳይ የሌላቸው ከኛ ጋራ ለሁማኒታሪያን ፐርፐዝ ለሰብአዊ ርህራሄ ሲሉ ሲረዱን እና በአጠቃላይ የድርቁ ገንዘብ ጥቅልል ብለው ለፖለቲካ ስራ ነው ያሉ እና አንዱም ትልቁ የገቢ ምንጫቸው ይሄ ነው ማለት ነው። አልፎ አልፎ ደግሞ ሌሎች ነገሮችም የገቢ ምንጮችም ሊኖሩ ይችላሉ።
የዛሬ 30 አመት ወደ ስልጣን የመጣው የህዋት ያዲጋ ገዛዝ በራሱ ዋና ተዋናይነት ባጸደቀው ህገ መንግስት የሰብአዊና ዲሞክራሲያዊ መብቶችን ያሰፈረ ቢሆንም በስልጣን በቆየባቸው 27 አመታት ህዝባዊ ትግሉን በአቋራጭ በመጥለፍ የአፈናና የዘረፋ መዋቅርን በመዘርጋት ህዝብን ለሰቆቃ ለስደትና ለመከራ ዳርጓል። እኔ ከነሱ ጋራ ስልጣን እንደያዙ በሶስተኛው አራተኛው ቀን ነው ከእንግሊዝ መጥቼ መስራት የጀመርኩትና ከዛ ጊዜ ነው የሚጀምረው። እኔ በተወሰነ ደረጃ ከደርግ ዘመን የነበረ የግስራት የግርፋት ነገር እኛ ራሳችን ስላለፍንበት ስለተገረፈን ወንድሞቻችን ስለተገረፉ ጓደኞቻችን ስለተገረፉ ስለተገደሉ በየጅምላ መቃብር ስለተቀበሩ ከዛ ተምረን ሁለተኛ እንደ አይነት ነገር እዚህ ሀገር ላይ አይደገምም ብለን የመጣን ሰዎች ነን። ምክንያቱም እዚህ ከተማው ውስጥ ይሄንን ባይናችን ስላየን ከያኔ ጋር በመሰራበት ሰዓት ላይ በየመድረኩ እየዞርኩኝ ህዝቡን ያሳመንኩበት አንዱ ምክንያት ቁስላችሁ የፍትህ ጦታችሁ የሰብአዊ መብት ገፈፋው በእኛ ላይ ደረሰ ስለሆነ ነው ይሄ ነገር የማይደገመው። ህዝቡ ጠይቆኝ ያቃላል ከልባችሁ ነው እንደምታምኑታቱ አንደርጋቸው ወይስ አንተ ብቻ ነው ወይስ ሌሎችም እንደ ነው የሚያምኑት የሚል ጥርጣሬ ሆሎ ነበር። እዛው ይያለው ነው ይሄን አይነት ነገር የተጀመረው። እዛው ተቀምጨ ነው ሰዎችን አስገባና እሽልኝ የሚል መመሪያ ለተምራት ላይ መስጠት የጀመሩት ያሉ። እዛው ተቀምጨ ነው ሰዎችን ጀርባቸውን በኮረንቲ ተልትለው ገርፈው ያፓውሽ ናቸው ብለው እነዚህ ይሄን ነገር ስናገር ስለ ሰዋይ መከበር ስናገር የሰሙ ሰዎች ቢሮ የመጣው ልብሳቸውን አውልቅ ራቁታቸውን ከወጋባቸው በላይ ጀርባቸውን ለተመለከተ ሰው ውሃ የሚፈስበት ቦይ ነው ስጋቸው ተነስቶ እነዚህን ሰዎች ፎቶግራፍ ቴሌቪዥን መጥቶ በቴሌቪዥን ክሩ መጥቶ እንዲቀዳቸውና በቴሌቪዥን እንዲቀርቡ እኛ ይሄንን እንዳላዘዘን ይሄንን ያደረገው አራተኛ ፖሊስ ጣቢያ ነው ምናምን ይባል አይና ያለም የሚባል የወያኔ ሰው እንደሆነ ለህዝብ ይነገር ብዬ 19 ሰው ባለበት ስብሰባ ላይ 18 ለአንድ የተሸነፍኩበት ሁኔታ ነው። ጥየ እንደሄደ ያደረገኝ ይሄን ጥግላላ ከህግ ስርዓት ከሰባዊ መብት አከባበር ጋራ የት የማይደርሱ መሆናቸውን ያየሁበት ሁኔታ የተፈጠረ ያንን 85 ሁለት ዓመትም ገና ባልሞላ ጊዜ ታጋዩ በአመራሩ ላይ ጥያቄ ያነሳበት ጊዜ ነበር። መንገድ እየሳታችሁ ነው፣ ወደ ግላችሁ ጉዳይ እያዘነበላችሁ ነው፣ በተግባር ማይጀመረ እያዘነበላችሁ ነው። ቃላችን እሱ አይደለም፣ ወደ ቤተሰብ እንትን እያላችሁ ነው። አሸተተውና በመከላከያ በሲቪሉ ካድሬው ጥያቄ ማንሳት ጀመረ። ያኔ ይህን ጥያቄ የህወሓት ኢህአዴግ አመራር በቅንነት አላየው። ጥያቄውን መምታት ነው የተመረጠው። እስከ 83 ጀምሮ ግን ያደረጋቸው በርካታዎቹ ነገሮች እንግዲህ ብዙ የሚታወቁ ናቸው። አንደኛ ህዝብን ከህዝብ የሚያቃቅሩና በተመረጡ ቦታዎች ላይ ዘር ማጥፋት እስከሚመስል ድረስ አንድን ብሔር ለይቶ ማጥቃት፣ ይሄ በብዙ ቦታዎች የተደረገ ነው። 83ም ላይ 84ም ላይ በተደጋጋሚ በብዙ ቦታ ሆን ተብሎ ህዝብን ከህዝብ ለማራራቅ፣ በዛ መሃል ደግሞ እንግዲህ የነሱ የስልጣን መደላደልና የከፋፍለ ግዛው ዘዴ የሚመቻችበት ስለሆነ ነው። ከዛ ውጭ ያለው ፖለቲከኞችንና ጋዜጠኞችን የመብት ተቆርቋሪዎችን ከስልጣን እስከለቀቀበት ድረስ እና ሸሽተው መቀሌ እስከገቡበት ድረስ ምንድነው ሲያደርጉ የነበረ ቢባል በየተርካሻ ምክንያቱ ማሰር፣ ህክምና መከልከል፣ መብት የጠየቁትንስ በረጅም ጊዜ በተደጋጋሚ ሲጨፈጭፍ ነበር። እዚህ ላይ መረሳት የለበት ለምሳሌ ይሄ በደቡብ ክልል ያኔ የወላይታና አካባቢ በተለይ ከዚህ ከቋንቋ ጋር ተያይዞ በርካታ ሰዎች ተጨፍጭፈዋል። ይሄም አንድ ትልቅ ችግር ነው። ወታደራዊ የደህንነት ተቋማት ምን ያህል በአንድ የፖለቲካ ድርጅት አባላት እንደተያዘ ይታወቃል። በፖለቲካ መስኩም ቢሆን ኢህአዴግ ግንባር ይባላል እንጂ በዋንኛነት በወያኔ ዶሚኔትድ የሆነ በወያኔ የበላይነት የሚተዳደር የነበረ ግንባር ነው።
በኢኮኖሚ መልኩም ቢሆን ገና በዝርዝር ይወጣል እንጂ የዚህ አገር ኢኮኖሚ በሙሉ በሙሉ የተራው ገበሬ ህይወት ካልሆነ በስተቀር እንደው የሚንቀሳቀስ ኢንዱስትሪያል የሆነ ነገር በሙሉ ፋይናንሻል የሆነ ነገር በሙሉ በወያኔ እጅ በሞኖፖሊታይዞ ነበር ማለት ይችላል። በቀደም ጠቅላይ ሚኒስትሩም ወታደራዊ ተቋሙንና ደህንነት ተቋሙን የበተሰብ ነው ያሉት ጭራሹን አውርደዋል። ስለዚህ ነው ያልኩት የወያኔ ነው። ከወያኔም ውስጥ እርግጠኛ ነኝ በጣም ቁጥሩ አነስተኛ የሆነ የማፊያ ቡድን ነበር አፈናውን የሚያካሄድ የነበረው። ስለዚህ ነው ይሄ በፊት ለፊት መነገር ያለበት ነው። አዲስ መደብ ነው የተፈጠረው። ከኢትዮጵያ ህዝብ የራቀ የወጣ ከትግራይ ህዝብ የራቀ ራሱ ልዩ መደብ ሆኖ እሱ የሚያስበው እሱ የሚበላው እሱ የሚጠጣው ልጆች የሚኖሩት የተለየ ደሃው ህዝብ ደግሞ የሚኖረው በመግብ ለስራ በሴፍቲ ነው የሆነበት ሁኔታ ነው የተፈጠረው። ስለዚህ እነዚህ ሰዎች እንደዚህ ጨካኞች መሆናቸው ለህዝባቸው ለስልጣን ላይ ላደረሳቸው ለታገለው የትግራይ ህዝብ ክደው እሱ ውሃ እንኳን አጥቶ ውሃ ፌደራል መንግስት እየላከ እየቆፈረ እየዋለ ውሃ እንኳን አጥቶ እህል አጥቶ እየኖረ እያለ አይናቸው እያየ ረስተውት ነበር። የደህንነት የኢኮኖሚውንና የፖለቲካ መዋቅሩን የተቆጣጠረው ጽንፈኛው ጁንታ ቡድን አባላት በኢትዮጵያ ታሪክ ታይተው የማይታወቁ መልቲ ሚሊዮነር ከበርቴዎች ሆነዋል። ከራሳቸው አልፈው በሀገር ውስጥ የሚፈጽሙት ግፍና ሰቆቃ በዓለም አቀፍ መድረክ ተሰሚነት እንዳያገኝ ስመጥር ለሆኑ ጋዜጠኞች፣ ዲፕሎማቶችና የዓለም አቀፍ ተቋማት ተወካዮች ከህዝብ የተዘረፈ በሚሊዮኖች የሚቆጠሩ ዶላሮችን ለእጅ መንሻነት በማቅረብ የንጹሃን ዜጎች ጩኸትን ቀምተዋል። የህዝብ ግንኙነት ስራ የሚሰሩላቸው ከዲፕሎማቶች አንስቶ የፓርላማ ተመራጮችን፣ የኮንግረስ ተመራጮችን፣ ጋዜጠኞችን ወያኔዎች ከዚህ አገር የዘረፉትን የህዝብ ሀብት በተወሰነ ደረጃ በእነዚህ ሰዎች ላይ ጭምር ነው ያወጡት ያለው። የኢትዮጵያ ሀብት ዘረፋ በጋዜጠኞች፣ በዲፕሎማቶች፣ በሎቢስቶች ላይ የጠፋው ቀላል አይደለም። ያን ሁሉ ዘመን በዚህ ሀገር ላይ ያንን ያህል ዘረፋ ሲያካሄዱ፣ ያንን ያህል የሰብአዊ መብት ጥሰት ሲፈጽሙ፣ ከፍተኛ ወንጀል እየተካሄደ እንደሆነ እያወቀ የዓለም አቀፍ ኮሚኒቲው ከሰሩት ወንጀል ጋር የሚመጣጠን ተቃውሞ በወያኔ ላይ አቅርቦ አያውቅም። ይህንን የሰሩት ያለው በከፍተኛ ደረጃ የኢትዮጵያን ህዝብ ነዋይ እነዚህ ነው ውጭ መንግስታት ተጽዕኖ ማሳደር የሚችሉ ወሳኝ ወሳኝ የሆኑ ቦታዎች ላይ በገንዘብ የገዟቸው ሰዎች ናቸው። ዛሬም ይሄንን አይነት ወንጀል ሰርቶ በየትኛውም ሀገር የትኛውም መንግስት ፈጽሞ ሊደራደርበት የማይችል ይቅር ሊለው ለማንም የማይችል ወንጀል ፈጽመው እነዚሁ በበሉበት የሚጮሁ ውሾቻቸው ናቸው። በተለያዩ ዓለም አቀፍ ተቋማት ሚዲያ አካባቢ ተመሳሳይ ጩኸት የሚጮሁላቸው አሉ። የገንዘቡ መጠን መገመት አትችሉም ያለው ለነዚህ ሰዎች ያጠፉት። አንዳንዶቹን ግማሽ ኪሎ ወርቅ ነው፣ አንዳንዶቹ በትን በስጦታ መልኩ፣ በአምባር መልኩ፣ በመስቀል መልኩ፣ በሀብል መልኩ ሀፍ ኤ ኪሎ ወርቅ የሚሰጣቸው ሰዎች እንደነበሩ አስታውስ አቃለሁ እያሉ እዚህ የአሜሪካን ዲፕሎማቶች ሁሉ ሳይቀር እነ ፊኪ ሀደት ስተናኘቶቹ ሰዎች በስጦታ ምን እንደሰጧቸው ሶስት ሳምንት ምናምን በአለሙዲ ዮት ባህር ላይ ሆሊዴይ እንድትወስድ የተደረገበት ሁኔታ እንደነበር ነው የሰማናል። እነዚህ በበሉበት ይጮሃሉ። እሷ ብዙ የሚያደርገችው ነገር የለም፣ ግን እነ ሄርማን ኮን የመሳሰሉት ደመኛ በወያኔ ኪስ ውስጥ ያሉ ሰዎች ናቸው። እና እነዚህ መሪ ያላቸው ሰዎች አይደሉም። አሁን በሚዲያ ላይ የሚጮሁላቸው በብዙ ቦታዎች ላይ ረጅም ዘመን ነው እና የተለመደ ነው ምዕራብ ዓለም ውስጥ። እዛው ምዕራብ ዓለም ውስጥ የሰለጠነ ዲሞክራሲ ያለበት የምትለው ዓለም ውስጥ በሙስና የተጨማለቁ የፓርላማ አባላት በሎቢስቶች እየተገዙ ለተለያዩ ጥቅሞች ራሳቸውን የሚያቀርቡበት ሁኔታ ነው ያለው። እና የደህንነት ሰዎች ሁሉ ሳይቀር እርግጠኛ ነኝ እንግሊዝ ሀገር ያለ ኤምአይ5 አሜሪካን ሀገር አለ የኤፍቢአይ በእነዚህ ሁሉ ሰዎች ድርጅቶች አካባቢ መንግስት ስለሆኑ መንግስት ለመንግስት በሚኖሩ የደህንነትና የፖሊስ ግንኙነት በግለሰቦች ደረጃ ኮራፕት ለማድረግ በሙስና የተነሳ ሰዎች ለመያዝ ወደኋላ የማይመለስ ድርጅት ነው። አሁን የምናየው ይህንን አሜሪካን ሀገር በእነሱ ሚሊዮኖች ብር ያሰሩት ትግራይ ሚዲያ ሀውስ የሚባል የእሱ ኃላፊ ጦርነት ባህላችን ነው ብሎ ሲደነፋም ሰምቼዋለሁ። ምን አይነት ጨቅላ አንጎል እንዳለው ይገርመኛል። አዚፍ ጦርነት
ጥሩ እንደሆነ እሱ አሜሪካ ቁጭ ብሎ ሞልቶ የተረፈው የህዝብ ግፍ ከሁለት አመታት በፊት በኢትዮጵያ ሰማይ ስር ለሰፈነው ለውጥ ምክንያት ሆኗል። በለውጡ ኃይልና በኢትዮጵያ ህዝብ ይቅርታ መቀሌ መሽጎ የቆየው ጽንፈኛው የህዋት ቡድን ከብሔር ብሔረሰቦች በተውጣጣው የመከላከያ ኃይል ላይም ጥቃት በማድረስ ዳግም በህዝብና በሀገር ላይ ክህደት ፈጽሟል። በዚህም ከለውጥና ከእውነት ጋር የተጣላ ከሃዲ መሆኑን በጋዳ አስመስክሯል። እነሱ አውሬ ናቸው። ጅብ፣ አሞራ። አሞራ ሰው ሲሞት ሰውን የሚበላ ነው። ሴትን የሚቆርጡ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡታ